اسكي بكرميا اطر يالچ ماستوك يال اسكبالاچو وسوم عربيا مجلس ني يتملكت يورال انغدي عربيا مجلسوچن اجيغ بتام طرات بالاچو بوندروچ نا بتلايو ديزاين نا كلروچ صدت تبالو ملكو يسران الناس ركبالن بتلي باسچكو يمتفلغو كاند سامنت باننسم غزي سرتن الناس ركبالن طرات نا فطنتاچن ليو نو انديوم دمو امنتاچن بتام تامان بونا ملكو الناس ركباچوالن السلام عليكم ورحمة الله وبركاته سلام تينا يستلين كبراتنا كبران عدماج تملكا چاچين دينا چول سلام كل ملكام الحمد لله نياغار كل سلام لو زارين قدي باد ديس پروغرام اد ديس نگر يجيلا چو مات چالو ياو اندام تايوتن قدي يا مجلس واغان يجيلا چو كاربيالو ሚገራርሙ አጃይ ባጃይ ቢሆኑ መጅሊሶች አሉ በቪዲዮ ላይ በመሃል በመሃል ማስቀባላችሁናል ዛሬ ይጅላችሁ መጣሁት ይህ 30 ቲግነስ ወይንም ከፍተኛ ከፍ ያለውን የመጅሊስ አይነት ነው ማሳያችሁ እንደምታዩት በጣም የሚያምር ነው ባይዘው ይሄ በአገር ውስጥ የተሰራው ነው በአገር ውስጥ ይሰራ እንጂ እጅግ በጣም አሪፍ የሆነ ከውጭ ጋር ምንም የሚያለያየው አይነት ነገር የለም በጣም አሪፍ የሆነ እቃ ነው ለሙከራ ያክል ማሳያችሁ ነገር ይኖራል እሱ ምንድነው ጥንካሬውን እዚህ ጋር ካሜራማን እግሬ ላይ ታሳያችኋለህ ማለት ነው አያችሁት ይሄ ምንም በቃ ምንም ነቅነቅ የሚል አይነት እቃ አይደለም በጣም አሪፍ የሆነ እቃ ነው እንደምታየም አለው እዚህ ጋር ውበቱ ብቻ ሳይሆን ጥንካሬውም ለየት ያለ ነው በጥንካሬውም አሪፍ የሆነ እቃ ነው የዚህን ሙሉ ዋጋውን ነግራችኋለሁ እንደገና በሃያቲክነስ የምትፈልጉ ማላችሁ ቀለል ባለ ዋጋ ማለት ነው እሱንም ነግራችኋለሁ ባይ ዘ ወይ ከዚህ በኋላ ትራስ ልብስ ይሄ ፍራሽ ልብስ ምናምን እንደው ባትጠቀሙ እኔ እመክራለሁ ምክንያቱም ብዙም አገልግሎት እኔ ትራስ ልብስ አስገብታችሁ ውበት አለው ቤታችን ብላችሁ እንዳታስቡ ባሁን ሰዓት ላይ መጅሊስ በየገጠሩ አረለም ከተማ ላይ ገጠር ላይ መጅሊስ ተለምዷል የመጅሊስ ነገር በጣም አሪፍ ነውና ከትራስ ልብሱ ይልቅ ወደ መጅሊሱ ላይ ትኩረት አድርገው እየሰራው ነው ባሁን ሰዓት ላይ በመትፈልጉት አይነት ከረል በመትፈልጉት አይነት ቲክነስ ወይም ከፍታ ማለት ነው እና በመትፈልጓቸው ተካያዎቹ የተለ አሁን አሪፍ እንደምታዩት ይሄ የድሮ አረማዘን ወይንም ደግሞ እዚህ ጋር ዶልፊን ምናምን የሚባሉት ናቸው ይሄ ግን አሁን በጣም እንደዚህ ስትደገፉት ይሄ እዚህ ጋር ጎን ላይ አይወጋቸው ምክንያቱም እዚህ ጋር እንደምታዩት ከርቭ ነው አረማዘን አይደለም አረማዘኑ የድሮ ይዋጋል ይሄ ግን በቃ እንደፈልጋቸው ብትደገፉት እዚህ ጋር ምንም ይጎዳቸው ነገር ወይም የሚሰማቸው ስሜት አይኖርም በጣም አሪፍ ነው ለላችሁ ወዳለሁኝ እንግዲህ እነዚህ ባሁን ሰዓት ላይ 30 ቲክነሱ የሚሸጠው ባሁን ሰዓት ላይ ማለት ነው እስከ 11500 ብር ድረስ ነው አንዱ ካሬ ማለት ነው አንዱ ካሬ እንግዲህ እንደየቤታችሁ የካሬው ብዛት ስለሚለያይ ይሄ እስከ 11500 ብር ድረስ ነው በሃያ ቲክነሱ ከሆነ ደግሞ እዚህ ጋር ይሄ 3 ተደራራቢ ነው እዚህ ጋር የምታዩ ማለት ነው 3 ተደራራቢ ነው በሁለቱ ተደራራቢ ብቻ ከሆነ እስከ 8000 ብር ድረስ ነው ምንሰራላችሁ ባንደኛ ጨርቅ ባንደኛው ቦንድድ ማለት ነው እና በጣም አሪፍ ነው እንግዲህ ብታሰሩ በተለያዩ ሀገራት ላይ ያሰራን የተለያዩ ሀገራት ላይ ያደረስን ነው ስለዚህ እናንተ የምትሰጡንን ሐሳብ እየተቀበል ምናስተካክለውን ያስተካክል እንደገና ደግሞ አሪፍም ከሆነ ደግሞ ጥሩ ነው ይቀጥሉበት ይያላችሁን እንግዲህ ተቻችለን ይሄው ለዘመናት አብረን ቆይተናል አሁንም ደግሞ በአዲስ መልኩ አዳዲስ መጅሊሶችን ይዘን እየቀረብን ነው ያለነው ማዘዝ ትችላላችሁ በተለያዩ ሀገራት ላይ የተለያዩ ቦታ ላይ እናደርስላችኋለን ባይ ዘ ወይ ይሄ ብቻ አይደለም ባለ ፍሬም አለ ፍሬም በዚህ ጋር ፍሬም አለው እዚህም ጋር ፍሬም አለው ባለ ጣውላው ማለት ነው በሱም መስራት እንችላለን በመትፈልጉ ሰዓት አናግሩን በ40 ቲክነስ አለ ወደ ላይ ከፍታው ይሄ ከፍታው በ40 ቲክነስ አለ በ30 ቲክነስ አለ በተለያዩ ቲክነስ ስላለ አናግሩን ምንም ችግር የለውም ጥሩ ነገር እየሰራን ጥሩ ነገር እናቀርብላችኋለን እንግዲህ ግዜው የመጅሊስ ነው አሁን ላይ ግዜው የመጅሊስ ነው ከትራሱ ዓለም ወተናል አሁን ወደ መጅሊሱ ገብተናል ማለት ነው ሁላችሁም ማች ሆነ ይው ምንጣፉንም እያሳያቸው ዝጋር ያለቸው እንትናንም ጠረጴዛውንም እያሳያቸው ጽድት ያሉ ቃዎችን እየሰራን ጽድት ያሉ ነገሮችን እናስረክባለን ታማኝነታችን ፍጥነታችንም በጣም አሪፍ ስለሆነ ቀረቡን ተወዱናላችሁ ታከብሩናላችሁ እንከባበራለን በያስባለሁኝ እንግዲህ የተለያዩ አይነት መጅሊሶችን አሁን አሳያችኋለሁ እዚሁ ቪዲዮ ላይ ማለት ነው ከናንተ የሚጠበቀው ስልክ ቁጥሩን በመጠቀም እኛን አናግሩን ጥሩ ነገር ይዘንላችሁ እንቀርባለን እንሰጣችኋለን ከኛ ጋር አብራችሁ መለወጥ ማደግም ትችላላችሁ በዚሁ ዘርፍ ማለት ነው በዚሁ አጋጣሚ መጅሊስ ስራዎችን መስራት የምትፈልጉ ከኛ እየገዛችሁ መሸጥ ትችላላችሁ አቅርቦታችን ጠባብ አይደለም ሰፊ ስለሆነ ማለት ነው ከኛ ጋር አብራችሁ መቀጠል ትችላላችሁ ይህ የምታዩት መጅሊስ እንግዲህ እስካሁን ተቀምጬ በቪዲዮ ላይ ያሳያችሁ የነበርኩ ሲሆን እንግዲህ ባለቤቱ ወይንም ደግሞ ያዘዘው ሰውዬ መጥቷል መኪና ይዞ ነው የመጣው ባይዘው የራሱ መኪና ይዞ ነው የመጣው
ላንድ ክሎዘር መኪና ላይ በሱ ላይ ጫን ጫን እናረጋውና እንሸኛዋለን ማለት ነው። እንግዲህ ማዘዝ የምትፈልጉ ሰዎች በዚህ መልኩ ያዘዛችሁ ጸድት ያለቃ ጥራት ያለውቃ እየሰራ እናስረክባችኋለን። እንደምታዩት ውብ የሆነ እጅግ በጣም ግዙፍ ነው። ይሄ በጣም ትልቁ ነው። ለዛ ነው ሳንቲሙ ጨመር ያደረገው። ቀለል ያለ ቀልጠፍ ያለው ደግሞ ባለ 20 ቲክነሱ ወይንም ደግሞ ይሄ ተደራራቢው 3 ነው። በባለ 2 ተደራራቢው አድርገን ቀለል ባለ ዋጋ እንሰጣችኋለን። እጅግ በጣም አሪፍ እቃ ነው። ሰውየው በጣም ነው የወደደው ይህንን ስራ ማለት በጣም ነው የወደደው። እናንተም እንግዲህ ብታዙ ያው ትወዱታላችሁ ብለን እናስባለን። እንደገና በተጨማሪ ደግሞ ይሄ ባለ ፍሬም የሚባለው ነው፣ ምርጥ ነው። ይሄ አሪፍ እቃ ነው። ቤት ያሳምራል። በጣም ነው ቤት የሚያሳምረው። ባይዘወ እኔ እንደ ምክር እንደ አዋቂ እንደ ባለሙያ ብትጠይቁኝ የትኛውን እንግዛ ብትሉኝ ይህንን እንድትገዙ ነው የምመክራችሁ። ባለ ፍሬሙን ወይም ደግሞ ከታችና ከላይ ጣውላ ያለውን ብትገዙ ነው የምመክራችሁ። እንደገና ይሄ ደግሞ ወደ መርሳ ከተማ የሚላክ ትእዛዝ ነው። ይህ እንደምታዩት አሪፍ አሰራር ነው። ባለ 20 ቲክነስ የሚባለውን ይሄ ይህንን ሁላችሁም እንትን ብትሉት መልካም ነው። ዋጋውም ቀለል ያለ ነው እና ይህንን ብታሰሩ ትችላላችሁ። እንደገና የበለጠ ውበት እንፈልጋለን ካላችሁ ደግሞ በባለ ፍሬሙ ብታሰሩ በጣም መልካም ነው እና እኒህ ደግሞ በተለያየ ከለር ነው የተሰሩት። እንግዲህ እንደምታያቸው 20 ቲክነስ የሚባሉት እነዚህ ሁለት ተደራራቢ ናቸው። ሁለት ሶስት ወደ ላይ 30 ቲክነስ ነው። ይሄ ሁለት ተደራራቢ ደግሞ 20 ቲክነስ የሚባለው ነው። ብታዙ አሪፍ ነገር ታገኛላችሁ። እኛ ደግሞ ቀልጣፋ መስተንግዶ እንሰጣችኋለን። ይሄም ባለ 30 ቲክነስ የሚባለው ነው። ሶስት ተደራራቢው ነው አያችሁት። ይሄም ባለ 30 ቲክነስ ነው። እንግዲህ ምርጫችሁን የወደዳችሁትንና የፈለጋችሁትን መርጣችሁ ወደ እኛ ትመጣላችሁ። እኛ ደግሞ የእናንተን ፍላጎት ታሳቢ በማድረግና ግምት ውስጥ በማስገባት ጽድት ያሉ እቃዎችን ሰርተን ፍክት ባለ መልኩ ለእናንተ ለባለቤቶቹ እናስረክባለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስላል። እዚህ ድረስ አብራችሁኝ ስለነበራችሁ ከልብ ከልብ እያመሰገንኩኝ በሌላ ፕሮግራም እስከምንገናኙ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አረቢያ መጅሊሶችን እጅግ በጣም ጥራት ባላቸው ቦንድዶች እና በተለያዩ ዲዛይን እና ከለሮች ጽድት ተባሉ መልኩ እየሰራን እናስረክባለን። በተለይ በአስቸኳይ የምትፈልጉ ከአንድ ሳምንት ባነሰም ጊዜ ሰርተን እናስረክባለን። ጥራትና ፍጥነታችን ልዩ ነው። እንዲሁም ደግሞ እምነታችን በጣም ታማኝ በሆነ መልኩ እናስረክባችኋለን። የፈለጋችሁትን የትራስ ልብስና የፍራሽ ልብስ እንዲሁም መጋረጃዎችንና ሱፍራዎች፣ የተለያዩ የአረቢያ መጅሊስ ጨርቆችን እንዲሁም ቦንድዶችን በተመጣጣኝ ዋጋ እያቀረብን ለአድማጮች እንሸጣለን። ለምትፈልጉ ሰዎች በ0943 81 0982 ብላችሁ ብትደውሉ በማንኛውም ሰዓት የትም አገር ላይ ልናደርስላችሁ እንችላለን።